አድማጭ ተመልካቾቻችን አሚዲያ ላይ ነው የምትገኙት። ዛሬ ስለመጨረሻው ዘመን ስለፍጻሜው ዘመን አንድ ወነት ወድናንተ ይዘንላችሁን ቀርባለን። የማስጠንቀቂያው ደውል ከተደወለ ቆየ። ሁላችንም ነቅተን መጠበቅ ይገባናል። አርማጌዶን መካነውጊያ በመጽሐፍ ቅዱስ የተጠቀሰው የመጀመሪያው ጦርነት በዘመን አብርሃም የተደረገው ዘፍጥረት 14 ከ1 እስከ 16 ሲሆን የመጨረሻው የሚሆነው ደግሞ የአርማጌዶን ጦርነት ነው። ራእይ 16 16 ላይ አርማጌዶን ሲያሚውን ያገኘው በኢብራይስጥ መጊዶ የተባለ ከሚጠራው ስፍራ ሲሆን ትርጉሙም የሰራዊት ቦታ ማለት ነው። በታሪክ ብዙ ጦርነቶች በዚህ ስፍራ እንደተካሄዱ ይወሳል። መጊዶ የተመሸገች የከነዓናውያን ከተማ ነበረች። ከናዝሬት ደቡብ ምዕራብ 16 ኪሎ ሜትር በቀርሜሎስ ተራራ ሰሜናዊ ምስራቅ ተዳፋት ላይ በእስራኤል ሸለቆ ጠርዝ ትገኝ ነበር። እንድሪያስ ዘቄሳር አርማጌዶን የሚለውን ቃል መቁረጥ ካቲንግ ወይም ደግሞ የተቆረጠ ቢግኒንግ ስሩሊ ከተአፕ በሚል ተርጉሞታል። ስለ ስፍራው የምንረዳው ነገር ቢኖር በሰይጣን መሪነት ለሚደረገው ጦርነት መንግስታት በዚህ ቦታ ላይ እንደሚሰበሰቡና እንደሚታረዱ ነው። ምክንያቱም ሰይጣን በሰው ደም መፍሰስ የሚደሰት በመሆኑ ነው። እነርሱም ወይም ደግሞ ነገስታቱ ተሰብስበው የቅዱሳንን ስፍራና ተወዳጇን ከተማ ኢየሩሳሌምን ወይም ቤተክርስቲያንን ይከባሉ። ራእይ 20 ከቁጥር 8 እስከ 9 የክፋት ኃይላት ሰማያውያን ኃይላትን ለመውጋት የመከማቸታቸው ጉዳይ ከቀድሞ ጀምሮ የነበረ ነው። ንጉስ ዳዊት በመዝሙሩ የምድር ነገስታት ተነሱ ሐለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ በማለት የገለጸው ለዚህ ነበረ። ባለመዝሙሩ እንዳስቀመጠው የጦርነቱም ውጤት ግልጽ ነው። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። ሄሬኒዮስ አርማጌዶን የሚለውን ቃል ትርጉም የሌቦች ተራራ ማለት እንደሆነ ተናግሯል። ምክንያቱም ሐሳዊው መሲህ አምላክ ነኝ በማለት የእግዚአብሔርን ክብር ሰርቋልና ነው አለ። ሌሎች ሊቃውንት ደግሞ አርማጌዶን ማለት ጌታ ክፉዎች የሆኑ ሐሳዊ መሲና ተከታዮቹ ከትምክታቸውና ከትዕቢታቸው የሚያወርዳቸው ስለሆነ ትርጉሙ የታችኛው ሸለቆ ማለት ነው ይላሉ። ሌሎች ደግሞ አርማጌዶን ታዋቂ እንደነበሩና በርካታ ውጊያዎች እንደተካሄደባቸው እንዲሁም ከደም መፍሰስና ከሐዘን ጋር ተያይዞ ስማቸው እንደሚነሳው አውደ ውጊያቸውም ዘካርያስ 12:11 ላይ ተምሳሌታዊ ቦታ ነው ይላሉ። መጊዶ ጌዲዮን መዲናዋን ድል ያደረገበት፣ ባርቅና ዲቦራም ከናናዊ ንጉስን ድል የነሱበት፣ እንዲሁም ኢዮም አካዝን የገደለበት ቦታ እንደሆነ ምሳሌ 5:19-12 ተጠቅሷል። ቅዱስ መጽሐፍ እንደሚያስረዳው በኤብራይስጥ አርማጌዶን ተብሎ የሚጠራው ይህ ስፍራ ከኢየሩሳሌም ማቅራቢያ ሊሆን እንደሚችል ነው። በራእዩ ምዕራፍ 9:15-19 ላይ በተጠቀሰው ጦርነት ግን 2 ሚሊዮን ወታደሮች የሚሳተፉበት ይሆናል። ከህዝቡም 1/3 እንደሚገደል ተገልጿል። በአርማጌዶን ጦርነት ደግሞ የወታደሮቹ ቁጥር ያልተጠቀሰ ቢሆንም ከላይ ከተጠቀሰው ቁጥር ሊበልጥ እንደሚችል ይነገራል። ጦርነቱ የሚደረግበት ትክክለኛ ቦታ በዘመነ ሐሳዊ መሲህ የሚታወቅ እንደሆነም ጭምር ይነገራል። የአርማጌዶን ጦርነት ስናነሳ ሌላው ሊነሳ የሚገባው ጉዳይ የጎግና ማጎግ ጉዳይ ነው። ጎግና ማጎግ በመጨረሻው ቀን በሚሆነው በታላቁ የእግዚአብሔር ቀን ለሚደረገው ጦርነት ቤተክርስቲያንን በመቃወም የሚሰበሰቡ የሐሳዊ መሲህ ተከታዮችና ነገስታት ናቸው። ነቢዩ ሕዝቅኤል የጎግን ጦርነት በተመለከተ ትንቢት ተናግሯል። ጦርነቱ በእስራኤል ተራራ እንደሚሆን፣ ጎግ ከነሰራዊቱ እንደሚወድቅ፣ እንዲሁም አካላቸው ለአዋፍና ለአራዊት ምግብ ወይም ሲሳይ እንደሚሆን ገልጿል። ሕዝቅኤል ምዕራፍ 39 ከቁጥር 1 እስከ 8 ከዚህ የተነሳ ምዕመናን በጽናትና በንቃት ሆነው ይህንን ምልክት ሊያስተውሉ ይገባል። ትርጓሜ
ሕዝቅኤል የጎግና ማጎግን ማንነት በተመለከተ በሁለት መንገዶች ያቀርባል። ጎግን የሙሳህና የቶቤል አለቃ ያደርገዋል። ያለቃው አለቃ እንደማለት ወይም ንጉሰ ነገስታቸው እንደማለት ነው። ሶስቱ ማለት ማጎግ፣ ሙሳህና ቶቤል ወንድማማቾች ሲሆኑ ከሰባቱ ደቂቀ ያፌት ወገን ናቸው። እነዚህ ምድረ እስራኤልን ያወቁ ቤተ መቅደስ ገብተው ይወሩና ይዘርፉ እንደነበረ ትርጓሜያችን ያትታል። እንደ አራዊት ጨካኞች ስለሆኑ ስማቸው ማስፈራሪያ ሆኖ ቀርቷል። እንደ አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ፍቺ ጎግ ማለት ሰራዊት፣ መንጋ፣ በስቶ የሚሄድ የሚንጋጋ ማለት ሲሆን ማጎግ ደግሞ ጎጋዊ የጎግ ወገን ማለት እንደሆነ ይገልጻል። ጎግ ብዙ፣ ማጎግ የብዙ ብዙ የሚለውን ያመለክታል። በሌላ ፍቺ ማ የሚለው የማጎግ የመጀመሪያው ፊደል ምድር ወይም ከ ማለት ሲሆን ማጎግ ሲባል ከጎግ ምድር ወይም ከጎግ ማለት ነው የሚሉም አሉ። ዞሮ ዞሮ ትርጉሙ ተቀራራቢ ነው። ጎግና ማጎግን በተመለከተ ለጊዜው ከላይ በተደረገው መልኩ የቀረበ ሲሆን ፍጻሜው ግን እንደሚከተለው እንደሆነ ትርጓሜዎች ያትታል። ጎግ የአሳዊው መሲህ፣ ማጎግ ሙሳህና ቶቤል ደግሞ የሶስቱ ዓላማውያን ምሳሌ ናቸው። ሶስቱ ዓላማውያን የተባሉት የአሳዊ መሲህ ጭፍሮች ሲሆኑ እነርሱም አይሁድ፣ ተንባላትና መመለኪያነ ጣዖት እንደሆኑ ትርጓሜያቸው ይገልጻል። በክፋት ኃይላትና በጌታችን እንዲሁም በቤተ ክርስቲያን መካከል በመጨረሻው ዘመን የሚካሄደው ጦርነት በራእይ ዮሐንስ ተገልጿል። ራእይ 19 ከ19 እስከ 20 አውሬው በመጨረሻ ከነተከታዮቹ በእሳት ባህርና ድኝ ይጣላል። ከዚህም ሌላ የጎግና ማጎግን ማንነት በተመለከተ ሁለት አይነት አስተያየቶች ይሰነዘራሉ። የመጀመሪያው ከተወሰኑት ነገዶች የአሳዊ መሲህ ዘመነኛ የሆኑ ነገስታት ሄኖክና ኤልያስን እንዲሁም የተቀረችውን በኢየሩሳሌም የምትገኝ ቤተክርስቲያን ለመውጋት በኢየሩሳሌም ከተማ የሚሰበሰቡን ነገስታት ናቸው የሚል ሲሆን፣ በመጨረሻም እግዚአብሔር እሳት ከሰማይ ልኮ ያጠፋቸዋል የሚል ነው። ሁለተኛው አስተያየት ጎግና ማጎግ የተወሰኑ ነገዶች ሳይሆኑ ከሀገራት ሁሉ የተወጣጡ ቤተክርስቲያንን ለመውጋት የተሰበሰቡ ወታደሮች ናቸው የሚል ነው። በሌላ በኩል ጦርነቱን መንፈሳዊ እንጂ ስጋዊ አይደለም በማለት ሐሳዊ መሲና ተከታዮቹ የሚሆኑ ጎግና ማጎግ መላውን አይነት ጭካኔ፣ ብልግና፣ ማሳት፣ ማጭበርበር በመጠቀም በቅዱሳን ላይ የሚነሳሱ እንደሆኑ የሚገልጹም አሉ። ውድ አድማጭ ተመልካቾቼ፣ የአ ሚዲያ ቤተሰቦች በዛሬው በሐሳዊ መሲህ ስለነ ጎግ ማጎግና በመጨረሻው የአርማጌዶን ጦርነትን በማስመልከት ያቀረብንላችሁም ፕሮግራም መንደርደሪያው እንደጀመረ ብዙ አመላካች የሆኑ ፍንጮችና እውነቶችን እየተመለከትን ነው። ቀደም ሲልም በራሳችን ፕሮግራም በአሚዲያ እያቀረብን ያለነው ይህንን የሚመለከት ግልጽ የሆኑ ሐሳቦችን ነው። ስለዚህ ሁላችንም ከእንደዚህ አይነት ነገሮች ወጥተን የመጨረሻዋን የክርስቶስን መንገድ ተከታይ ሆነን ካሰቡት እንዳይደርሱ የሚያደርግ ማንነት የምንይዝበትን የምንቀናጅበትን ራሳችንን በሃይማኖት የምናጠነክርበትን ራሳችንን በእምነት የምናጠነክርበትን ሃይማኖታችንን የምንጠብቅበት የመንቂያ ዘመንና ጊዜ እንዲሆንልን ከወዲሁ ማሳሰብ እፈልጋለሁ። አብራችሁን ስለነበራችሁ እጅጉን አብዝተን እናመሰግናለን። በዛሬው ፕሮግራም ላይ የተሰማችሁን የምታውቁትን የጎደለ ነገር ካለ ከስር በኮመንት ላይ ጻፉ። ለብዙዎች እንዲደርስም ሼር በማድረግ ፕሮግራሙን ከእናንተ በዘለለ ለሌሎች እንዲደርስም ያድርጉ። ላይክ እና ሰብስክራይብ በማድረግ ደግሞ ቤተሰባችን ይሁኑ። እንደተለመደው በስተመጨረሻም ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራማችንን እዚህ ላይ እናጠናቅቃለን።